ሴትዮ ጋር ይወጣችሁ ከማጋ እንጃ አክስቷናቸው መሰለኝ ግን የሆነ መልክ ታስቀምጣለች ያደረጉልኝ ነገር ሁሉ እግዚአብሔር ይክፈሉት ለኔ ያስቡ ዘመድ ጋር ነኝ አሁን እኔ ለራስተው ለባለቤቶና ለልጆ ያስቡ ጊዜውን በመግደሌ ይቅርታ ያድርጉልኝ ሶስት ቀን በእንቅልፍ ዓለም ውስጥ ስትሆን ምንም አይነት የመንቀት ምልክት አይታይባት። ሳትነቃ ለዘላለም እንዳታንቀላፋ ፈራለሁ። ለዚህ ደግሞ የሳቀሽ ማየት ፈልጋለሁ። ሄሎ ሄሎ ቲቸር ፍሬዎት ነኝ ፍሬዎት ምን ነው በሰላም ነው ቲቸር በጣም ይቅርታ በማለት ስለደወል ትንሽ ችግር ገጥሞኝ ነው ላገኘው ይችላል ምን ያለሽ አሁን እሺ መጣው ዛው ጠብቂ መጣው ምን ሆነሽ ነው? ዳኔ አቸገርኩት አይደል? አይ ችግር የለውም። ግራ ሲገባኝ ነው እርሶ ጋር የደወልኩት። ምን ሆነሽ ነው? አይ ግዴ ለምን ንገሪኝ? ምንድነው እሱ? አይ ማደሪያ አጥቼ የት እንደማደር ጠፍቶኝ ነው። እንዴት ምን ማለትሽ ነው ለምን ቤትሽ አታድሪ አባቴ አላስገባም ስለላይ ነው ለምንድን ነው ማያስገቡሽ ያው ሳብሽ አስገባኝ ከሁለት ሰዓት በኋላ ከመጣሽ ያብሽሽበት ደር ይለኛል ባሁን በርሰን ኩካይ ከተልኝ ሌላ ጊዜ ሲመሽብኝ አንዛኝ ዳልችኝ እሷ ጋር ደውይ ስዋጋን ነበር የማድረው ዛሬ ስደውልላት ስልኳ ዝጎ ነበር እንዳይ ደሞ ቤቷ ሩቅ ነው ሳንቲምም የለኝም አንቺ ታምሽተሽ ነው ለምንድነው በጊዜ ማገብ አረ እኔ ኢንተርኔት ስጠቀም ሳላስቡ ስለመሸብኝ ነው እንጂ ለሌላ አይደለም አሁን ሄደሽማ አላስገባም አሉሽ አዎ በር እንዳከፍቱ ስለሚላችሁ አይከፍቱልኝም እሺ ነገስ ገቢስ ምንም አይለኝ ይረሳው መሰለኝ ውጭ አድርሽ መጣ ምንም አይለኝ የታደርሽስ ብለው አይጠይቁሽም አይጠይቀኝም እንዴት አይነት ጉድ ነው እሺ እኔ ያ ዘመድ ያልሻቸው ጋር ሰልሽ ልክ እንደደረስ ደውይልኝ እሺ
አሪሊ እቺን ማጨርሻት እንጂ እርግዝናን ቀላል ነገር አታደግልጂ። አሁን ነው በደም መብላት መጠጣት ያለብሽ። ሞኛቱኝ ትጎጃለሽ። ደግሞ እየደረሽ ነው ቀልይ። አክስቴ በኋላ ስፈልግ ተጠጣሻለኝ። እቺን መጨረሻት አለብሽ። ጨርሻት እናቲ። እሺ በቃ ተይ። I'm sorry. ሄሎ እንደምን አመሽ ወይዘሮ አረጋሽ? እንዴት አመሸሽ? አንቺ ነሽ እንዴ? ደና ወይዘሮ አረጋሽ አምጥቻታለሁ። አመጣሻት? ጎሽ በጣም ጥሩ። እንዴት ያለሽ ዘደኛ ነሽ ባክሽ። አሁን ግን እንዴት ነው ጤናዋ? አሁን እኮ ወደ መኝታዋ ስትሄድ ነው የደወልኩልዎት። ነው እንደሱ ነው። አንድዬ ፈጣሪ እንደው ሁለታሽን ይክፈለው። መቼም እኮ ዘንድሮ ከሰው አፍ ነው ያወጣሽ። ይኸውልሽ ምን መሰለሽ፣ የሚያስፈልግሽን ነገር ሁሉ እኔ ጋር እየመጣሽ ትወስጃለሽ። ምንም ነገር እንዳትጨነቂ ነግሬሻለሁ። ብቻ አንቺ ከቤት እንዳትወጣ ጠብቂያት። አዎ ከአጠገቧ አትራቂ። ካሁን በኋላ ወዴት ትሄዳለች ብለው ነው? እዚህ ነው የምናርሳት። ወዴትም አለካት። እኔም ቢሆን ድህነቱ እንጂ የት የሄድ ነፍሰ ጡር አባዳጋ እኮ እንድትሆን አልፈልግም። እኔም እኮ ያለ ስሜ ስም ነው ዘመዶች የሚለጥፉብኝ። ኧረ ግዴለሁት፣ ማያስቡ አይቸገሩ። አይዞሽ፣ ምንም እንዳታስቢ። በቃ ነገ ደውልልሽና አንድ ቃል እንድትቀበይ ያደርጋለሁ። እሺ? ኧረ ግዴለም፣ እርስዎም እኮ ሀሳብ በዛብዎት። አይ ምንም አለል፣ ግድ የለም ለሱ። እንዴ እኔም እኮ የልጅ ልጅ ነው የማገኘው። ለሱ ምንም እንዳታስቢ። በሉ ደህና ይደሩ። በይሽ፣ ደህና ደሪ፣ ደህና ደሪ። ሰከር ዶክተሩን አግኝተው ነበር። ሰነ ችግር ሊገጥማት ስለሚችል ነው እንዳትደናገጡ። ምን ማለት ነው?
ስም ለመመለስ እንችላለን። ስለዚህ ሁሉም ነገር እስክስተካከል ወርከን ምራት ተጎን እንደርዳት። አንተ ለምን እንደምትመለስ ሱሊዮን ምን ይችላል? አሁን ምን ብርከው ነው ብቻ? አሁን ከማን ጊዜ በላይ ልጠነክር ነው? በፍጹም በፍጹም ከማን ዳት ጠቃላይ ሆስፒታል አዲስ ማስገነባው ህንጻ ውስጥ ለነፍሰ ጡርና ለህፃናት በተለየ ሁኔታ ስራ መጀመራችንን ስንገልጽ በደስታ ነው። የውስጥ ደዌ ህክምና፣ በኮምፒውተር የታገዘ የላብራቶሪ አገልግሎት፣ ህፃናትን በማህፀን ውስጥ እንዳሉ ማየት የሚችሉበት አልትራሳውንድ፣ የሲቲ ስካን አገልግሎት፣ ካለ ጊዜያቸው ለተወለዱ ህፃናት የማቆያ ክፍል፣ የፋርማሲ አገልግሎት፣ ዘመናዊ የመኝታ ክፍሎች፣ በቂ የመኪና ማቆሚያ ስፍራ፣ ለህሙማን ግሩም ቦታ። ከመድኃኒዓለም ትምህርት ቤት ወደ ታይዋን በሚወስደው መንገድ ላይ እንገኛለን። ግሩም አጠቃላይ ሆስፒታል። ዋን ፕላኔት ኢንተርናሽናል ስኩል ከትምህርት ሚኒስቴር ሙሉ ቀና ተሰጥቶት ከአጸደ ህጻናት እስከ አንደኛ ደረጃ ተማሪዎችን ተቀብሎ በማስተማር ላይ የሚገኝ ትምህርት ቤት ነው። ትምህርት ቤታችን ከሀገር ውስጥና ከውጪ በመጡ በቂ ልምድ ባላቸው መምህራን በመታገዝ ልጆችን በማያሰለች መልኩ እውቀት እንዲያካብቱ ይረዳል። ዋን ፕላኔት ተማሪዎች በጥሩ ባህሪ እንዲታነጹ የስነ ምግባር ትምህርት በተጓዳኝነት ይሰጣል። ለክረምትና ለበጋ ምዝገባ ጀምረናል። አድራሻችን መገናኛ በቀለበት መንገድ አምቼ ፍለፊት። ካፌር የሆቴል ሙያ ማሰልጠኛ ተቋም 140 ብር ከፍለው ያለ ተጨማሪ ክፍያ 8 ወር አስተምሮ ያስመርቆታል። ስካፌር በአዲስ አበባ በፒያሳ በልደታና በኡራኤል አዲስ መስገባ ጀምሯል። በጎንደር በባህር ዳር በመቀሌም በሆቴል ሙያ አሁንም እያሰለጠነ ነው። በሐዋሳ ደግሞ አረር ሰፈር መሰለ ጌታውን ህንጻ 7ኛ ቅርንጫፉን ከፍቷል። በ140 ብር የሆቴል ጥሩ ሙያተኛ መሆን ይቻላል። ስካፌር ለአዲሱ 2004 ዓመት ምህረት የትምህርት ዘመን ምዝገባ ተጀምሯል። አሊክራ አካዳሚ በማስተማር ረጅም ልምድና ሙሉ ቅን ያለው ተቋም፣ ከፍተኛ የሙያ ልምድ ባላቸው መምህራን በአዲስ መልክ ተደራጅተን የልጆን መምጣት እንጠብቃለን። ከኬጂ እስከ 8ኛ ክፍል ተቀብለን እናስተምራለን። አሊክራ አካዳሚ ለልጆ ትክክለኛ ምርጫ። አድራሻ ጦር ኃይሎች ስልክ 0912882637። አሊክራ አካዳሚ አሁኑኑ ያስመዝግቡ። ለፕላስቲክ ሞልዶች፣ ለከባድ መኪና ስፔር ፓርቶች፣ ለተለያዩ ማሽነሪዎች በሀገራችን የሃርድ ክሮም ፕሌቲንግ አገልግሎት ከደስ ጀነራል ትሬዲንግ። በአማሩ ዲዛይኖች የተዋቡ ዝርግና ጎድጓዳ ሳህኖች፣ ፓርቴሽን ትሪዎች፣ የሰርቪስ ማቅረቢያ ሳህኖች፣ ሌሎች ከሚላሚል ማቴሪያል የተሰሩ ምርቶቻችን ዲዛይናቸው የማይደበዝዝ የማይመነችኩና በጥንካሬያቸው ተመራጭ ናቸው። ሀገሬ የዕቃ ማጠቢያ ሽሮ። እነዚህን ሁሉ ከደስ ጀነራል ትሬዲንግ። እሺ፣ እኔ የምትፈልጉትን አደርጋለሁ። ለኔ በጣም ቀላል ነው፣ ግን አንድ ነገር እርግጠኛ እንድትሆንልኝ እፈልጋለሁ። ምንድነው? ስለ ጉዳዩ ከሁለታችሁ ሌላ ሰው እንደማያውቅ በምን ማረጋገጥ እችላለሁ? ማረጋገጫህማ አንተ ብትያዝ ብለህ አስበው። እኛን አይደለም የምትጠቁመው? እኛ ታዲያ በራሳችን ላይ ይህን ነገር የምናደርግ ይመስልሃል? ቅል መሰልህ? ካንተ ይበልጥ ይሄ ጉዳይ በምስጢር እንዲደረግ እንፈልጋለን። ይልቁንም እኛ የምንጨነቀው ስትደናበሩ ጉድ እንዳታደርጉን ነው። እሱ ችግር የለውም። እንኳን እቺን አንዲት ሴት ይዞ መውጣት ይቅርና ሌላ ስንት ነገር ሰርተናል። ዋናው ነገር እቤት ውስጥ ከሷ ውጭ ሌላ ሰው አለመኖሩን አረጋግጡልኝ። ይሄንም የሚያስጨነቃቸው አክስትዮዋ ብቻ ያደረገችው እንዲመስል አድርግልኝ። ይሄ ጉዳይ በምንም በምንም መልኩ እኛን እንደማይመለከት እንድታደርግ ይህን ተነጋገርን። አክስትዮውን ይዛችሁ ትወጣላችሁ፣ እኔ እገባለሁ፣ ራሷን እንድትስት አደርጋለሁ። ደብዳቤውን ታስቀምጣለህ? ደብዳቤውን አስቀምጣለሁ።